የአዲስ አበባ የመንገድ ኮሪደር ልማት ሰሞነኛ ጉዳይ ነው። ኢየሩስ በዜናችን ትኩረት ሰጥተን ከመዘገባቸው ጉዳዮች መካከል አንዱ የአዲስ አበባ የኮሪደር ልማት ነው። ይሄ ልማት ከምን ተረስቶ ምን ይደርሳል? ፋይዳውስ ምንድን ነው የሚለውን ጉዳይ ባጭሩ አስቃኝሻለሁ። አብራሽኝ ነው እንግዲህ የኢየሩስ የመንገድ ኮሪደር ልማቱ ከምን ተነስቶ ምን ያደርሰናል የሚለውን ጉዳይ እናያለን። ይሄ የመንገድ ኮሪደር ልማት በኖርማል እቅድ ላይ ተመስርቶ የሚከናወን አይደለም። ለሰባት ወራት በተከታታይ በተደረገ ጥናት አዋጭነቱ ተረጋግጦ ወደ ተግባር የተሸጋገረ ነው። የኮሪደር ልማቱ በዋናነት በአምስት ኮሪደሮች የተከፈለ ሲሆን በአጠቃላይ የመንገድ ኮሪደር ልማቱ 40 ኪሎ ሜትር እንደሚሸፍን ነው እንግዲህ መረጃው የሚያመለክተው። ይህ ትልቅ የሆነ ፕሮጀክት ለመፈጸም የአዲስ አበባ ከተማ አስተዳደር ሌት ተቀን እየሰራ ነው። እንደሚታወቀው የአዲስ አበባ ከተማ አስተዳደር ሜጋ ፕሮጀክቶችን 7/24 በሚለው ስልት በፈጥኖን በጥራት በማጠናቀቅ ይታወቃል። 7/24 የተሰኘው ልማት እንቅስቃሴ ውጤታማነት አንዱ መገለጫው ምንድነው? 7 ቀናትን 24 ሰዓትን ውጤታማ በሆነ መንገድ ስራን በማከናወን እቅድን አሳክቶ መፈጸም የሚለው ለዚህም በተግባራዊነቱ እንግዲህ የከተማ አስተዳደሩ ሌት ተቀን እየሰራ ነው። በመንገድ ላይም ስልቶችም የምታየው እውነት ነው። ከዚህ በተጨማሪ እንግዲህ የምናየው ይህ የመንገድ ኮሪደር ልማት በዋናነት ምን ምን ጉዳዮችን አካቷል የሚለውን ነው። ኢየሩስ በፊት ለፊት ባለው ስክሪን ላይ እንደምትመለከችው ይህ የመንገድ ኮሪደር ልማት በዋናነት የመንገዱን ደረጃ በማሳደግና በማስፋት ውጤታማ ስራ ያከናውናል። እንደዚሁም ደግሞ የመሰረተ ልማት ግንባታም አለው። የመሰረተ ግንባታው ከመንገዱ ግንባታ ጋር አብሮ በማከናወን ወጪ ቆጣቢ ይሆናል። መንገዱ ከተሰራ በኋላ የተለያዩ አካላት እየመጡ ለተለያዩ መስመር ዝርጋታዎች የሚያደርጉት የመንገድ ቁፋሮም ይቀራል ማለት ነው። ከዚህ በተጨማሪም ደግሞ ይሄ የመንገድ ኮሪደር ልማት እግረኞችን ታሳቢ ያደረገ ነው። እግረኞች ከተሽከርካሪ ግጭት ነፃ ሆነው በሰላም ወጥቶ በሰላም እንዲገቡ ለማስቻል በቂ የእግረኛ መተላለፊያ መስመር እንዲኖር ያደርጋል። ሌላው በተለያየ አጋጣሚዎች ሲነሳ የነበረው በከተማችን ውስጥ የሞተር አልባ ተሽከርካሪ እንቅስቃሴ ምቹ ለማድረግ የሚያስችል የመንገድ ልማትም አብሮ ታሳቢ ሆኖ እንደሚሰራ ነው በስክሪን ላይ እንደምትመለከቱ ከተቀመጡት ነጥቦች መካከል። ከዚህ በተጨማሪም ደግሞ ዓለም አቀፍ ደረጃቸውን የጠበቁ የመሻገሪያ ድልድዮችም በዚህ ፕሮጀክት ውስጥ ተካተዋል። እነዚህም የሚሰሩ ናቸው። በመንገዱ ግራና ቀኝ በዋናነት አረንጓዴ ልማትን ታሳቢ ያደረገ ስራም ይከናወናል። ከዚህ በተጨማሪም ደግሞ የህዝብ የጋራ መገልገያ የሆኑ ስፍራዎችም በዚህ በልማት እቅድ ውስጥ ታሳቢ ሆነው በመተግበር ላይ ያሉ ናቸው ማለት ነው። ይሄ ሁሉ ሆኖ ይሄ ፕሮጀክት ሲጠናቀቅ የሚገኘው ጥቅም ምንድን ነው ሲባል ዓለም አቀፍ ደረጃን ያሟላ የአኗኗር ዘይቤን ለአዲስ አበባ ከተማ ያስተዋውቃል ማለት ነው። የአዲስ አበባ ከተማ ነዋሪዎች ዓለም አቀፍ ደረጃን ያሟላ የኑሮ ዘይቤ እንዲከተሉ አስተዋጽኦ ያደርጋል። ከዚህ በተጨማሪ ደግሞ ሌላውም የቱሪስት ፍሰትን በማሳደግ ረገድ ትርጉም ያለው አስተዋጽኦ ያበረክታል። በስክሪኑ ላይ እንደምትመለከቱ የመንገድ ደረጃን በማሟላትም አዲስ አበባም ከሌሎች ሀገሮች ጋር ተወዳዳሪ ብቁ ሆና እንድትገኝም የሚያስችላት ነው፣ እንድትመረጥም እድል የሚሰጥ ነው ማለት ነው። በኢኮኖሚ ደረጃም ይሄ የመንገድ ኮሪደር ልማት የራሱ ትልቅ የሆነ ግብ አለው። ተመልካቾችስ በያላችሁበት ተነጋገሩበት። ውሉ አዲስ የሰዓቱ ዜና መረጃችን እንደቀጠለ ነው።